ورحمة الله وبركاته. سلام دمنا الله شو قاعدين نجي بيجال الله شو بسلام الله شو بذا. عند هذا المرم زاري عند نكر جيل الله شو متجالو. زاري ده مجيل الله شو متوت. إمو بلاس هي بالا أبليكيشن. تكمل من دون عبر النوالن. ياو كإمو إمو بيتا إمو نا كإمو برو. بكاي بالا أبليكيشن هو شلينو تمن دون عبر النوالن. ياو أبليكيشن أمور ديسكريبشن سلا وده مهم جمارة كم تلا لينكو ناس كم تلا شو لو. داولو مارك شلا شو كبلاي ستوري. ياو إمسار لا شو بلاي ستوري إمسار لا شو كبلاي ستوري مورد شلا شو إمسار لا شو دمو. كان زي كاولا تو أبليكيشن مورد إن شلا ماتنو. وده فيديو كم يداش ما في سبسكرايب على ركاش سبسكرايب مع ركاش من ترسو. عاديز كي بيجون خان ده نام تاشو ده رشادة. يوتيوب سكع باتشو ولا. رشادة بلاش سرچ سار كلا شو كذا مكتر. أي فوتو ملكو تني بروفايل لو. أسونا نتنا كتار لا شو. سبسكرايب خلا ركاش من دزي مات الله شو. لشي بك إمل كتار لا شو. أسونا نتنا كتار لا شو. كذا مكتر إمسار شو فيديو شو بفتنا تويد بنا سوكيش نجر سار شو كفلا كاشو. يدور ملكو أنا ما عندي من كتار شو من ترسو. بعد أمي فيديو يا شو كلا شو سبسكرايب ميلا لزيكا. يدور ملكو أنا عندي نكتار شو. ما شان الله شيء مكلا كسلا لا شو. فيديو كتار مشا شو لايك مارك شو من ترسو. يا سمر الله شكر سبعة شو دمو زيكا شير ميلا لا. لقعدوا مشا شو ما كافش لا شو ما تنو. የዚህን አፕሊኬሽን አሁን ለምሳሌ የሰራሁትን ቪዲዮ አፕሊኬሽን ለመስራት እቺን የከስተም ምልክቷን እንነካታለን። ከዛ እዚህ ቦታ ላይ አፑን ለማውረድ የሚለውን ቦታችን በመንካት ሊንኩ እዚህ ጋር በሰማያዊ ደግሞ በሰማያዊ ያስቀመጥኩት ሊንክ በመንካት ዳውንሎድ ማድረግ እንችላለን ማለት ነው። እሺ ወደ ዛሬው ቪዲዮ እንሄዳለን። እሺ ወደ ቪዲዮ ስንሄድ ያው የምታወሩት ከፕሌይ ስቶር ውስጥ ነው። ያው ፕሌይ ስቶር ውስጥ ገብታችሁ ኢሞ ፕላስ ብላ እሺ ያው ኢሞ ፕላስ ብላችሁ ሰርች ታደርጋላችሁ። ሰርች ማድረግ የውታ ላይ ያው መጀመሪያ ላይ ይመጣላችሁ ይሄኛው ማለት ነው። ፕላስ የምትሉን እዚህ ጋር ኢሞ ሚለው እዚህ ጋር አለላችሁ። ፕላስ የሚለውን ኢሞ ፕላስ የሚለውን አንድ ፕሮፋይል ምልክቷን ፎቶዋን አንድ እንነካታለን። ከዛ ይሁን እናንተ እዚህ ጋር ኢንስታል የሚል ይመጣላችኋል። ከዛ ኢንስታል ማድረግ ነው ከእናንተ የሚጠበቁ ማለት ነው። ያው እዚህ ጋር እንደምትመለከቱት ያው ጃንዋሪ ውስጥ ማለትም ደግሞ አዲስ አፕዴት የተደረገው አሁን አዲስ የለቀቁት እንትኑን አፕዴት አድርገው የለቀቁለት ጃንዋሪ ውስጥ ነው። እዚህ ጋር እንደምትመለከቱት አሁን ራሱ ቪዲዮን የሰራሁበት ያው ጃንዋሪ ውስጥ ስለሆነ በዚህ ወር ውስጥ ነው የተለቀቀው ማለት ነው። እና ብዙ ተጠቃሚዎች አሉት። አስተያየቶቹን ወረድ ያላችሁ ማመርከት ይችላልላችሁ ማለት ነው። እና አፕሊኬሽን ዳውንሎድ አድርጋችሁ ጨርሱ ኦፕን ልዋለን። ከዛ ያው ስልክ ቁጥር ጠይቃችኋል። እናንተ ስልክ ቁጥር ትሰጣላችሁ። ከዛ ኮድም ጠይቃችኋል። ኮድም ትሞሉታላችሁ ማለት ነው። እንደ ይሞላ ትከፍታላችሁ። ከዛ ያው ምንም ጠይቃችሁ ፕሮሰስ የለም። እዚህ ጋር ቺሞ ተከነካችሁት ኤክስፕሎረር ሚሊዮን አንዴ ከነካችሁት እንትን ያው ለምሳሌ የሰው ፕሮፋይል አለ አይደል? ዩቲዩብ ላይ ማተም ዞሪ እንትን ላይ የሚለቁት አሁን ፌስቡክ ላይ ሚለቁት ነገር እንደዛው እዚህም ላይ መልቀቅ ይችላሉ ማለት ነው። ፕሮፋይል ማርክ ይችላሉ እና እንደዛው እነሱም ፎቶዎች ማለት ይችላሉ ማለት ነው። እዚህ ጋር ደግሞ ቻት ማርክ ፈልጋችሁ ማጻጻፍ ከፈልጋችሁ እዚህ ጋር በቀይ ምልክት ማከበበተን ሜሴጅ ምልክቷን አንዴ ነክታችሁ ደግሞ ሜሴጆች ማለትም ደግሞ ኮንታክቶች ከእናንተ ጋር ኮንታክት ሆኑ ሰዎችን ማየት ትችላላችሁ ማለት ነው። ያው በፊደልም እዚህ ጋር ሰርች ማድረግ እንችላለን። ፊደሉን ስፔሊንጉን እዚህ ጋር ለምሳሌ ስፔሊንጎች አሉ አይደል? ስፔሊንጉን ብቻ በመንካትም ሰዎች እንዲመጡላችሁ ማድረግ ትችላላችሁ ማለት ነው። ግሩፕ ደግሞ መክፈት ከፈለጋችሁ ግሩፕ መክፈቻዎች እዚህ ጋር አሉላችሁ አያችሁ አይደል? እዚህ ጋር ደግሞ ሰው ማስገባት መጨመር ከፈለጋችሁ እሱን አድ ፍሬንድ የሚለውን ነክታችሁ እዚህ ጋር አይዲ ነምበሩን ወይ ደግሞ ስልክ ቁጥሩን በመጻፍም ማመዝገብ ትችላላችሁ። ኢንቫይት ማድረግም ትችላላችሁ እና አዲስም ጓደኛ ማስገባት ትችላላችሁ ማለት ነው። እንደዚህ ያደርጋችሁ ማስገባት ትችላላችሁ ማለት ነው። ከኢሞ ለየት የሚያደርገው ነገር ምንድነው? እሺ አሁን ለምሳሌ ኮንታክት አላችሁ አይደል? ከእናንተ ጋር ኮንታክት ሆነም ሰው አንዴ ትንኩታላችሁ ወይ ደግሞ ከእናንተ ጋር ቻት የሚያደርገው ሰው አንዴ ትንኩታላችሁ። ያው የአውዲዮ ኮሊንግ እዚህ ጋር አለው። ቪዲዮ ኮሊንግ ወይ ደግሞ በቪዲዮ ይታያችሁ ነው ማለት ከፈለጋችሁ እዚህ ጋር በቀይ ምልክት ማሰመርበታል አለ። እዚህ ጋር ደግሞ ፈን እንትኖች አጫጭር ነገሮች መላክ ከፈለጋችሁ አለላችሁ። እዚህ ጋር ደግሞ ጽሁፍ መላክ ከፈለጋችሁ እቺን ቦታ ደግሞ እንነካታለን። እቺ የፋይል መላኪያ ምልክቷን አንዴ ትነኳትና ልዩነቱ እዚህ ጋር ነው። በካሜራ ፎቶ መላክ ከፈለጋችሁ እዚህ ጋር ካሜራ ሚላለ በጋለሪ ውስጥ ወይ ደግሞ ዝም ብሎ ፒክቸር መጀመሪያ ተቀምጡ ከፋይል ማኔጀር ፒክቸሮች መላክ ከፈለጋችሁ ጋለሪ ከጋለሪ ላይ መላክ ትችላላችሁ። ልዩነቱ ከነዛ እንትኖች ከነዛ ኢሞ ፕሮ ኢሞ ቤታ እና ከኢሞ ልዩነቱ ምንድነው? ፋይል የሚለው ነው። ይሄኛው ማንኛውም ፋይል መላክ ትችላላችሁ ነው እዚህ ላይ እና አንድ እንነካዋለን። ፋይል የሚለውን ስትነኩት እንደዚህ ይመጣላችኋል። ቪዲዮዎችን መላክ ትችላላችሁ፣ አውዲዮዎችን መላክ ትችላላችሁ፣ ዶክመንቶችን፣ አፕሊኬሽኖችን፣ አርቺቭ ወይ ደግሞ ፎቶ አርቺቭስ ወይ ደግሞ ስቶሬጅ ላይ ገብታችሁም ቀጥታ ፎን ስቶሬጅ ላይ ገብታችሁም ምትልኩበት ኮንታክቶች ምትልኩበትም ሲስተም አለ። እዚህ ጋር ደግሞ የተላላካችሁት ፒክቸር የሚሆኑ ፎቶዎች፣ አፕሊኬሽኖች፣ ዶክመንቶች የተላላካችሁት ነገሮችን እዚህ ጋር አስቀምጥላችኋል። እቺን ቦታ በመንካት የተላላካችሁት ነገሮችን ማየት ትችላላችሁ ማለት ነው። ይሄው ለምሳሌ ይሄን አፕሊኬሽን ለሰው ልኬ አፕሊኬሽን ለመፈተሻ ማለት ነው ለሰው ልኬ አይቼዋለሁ። እዚህ ጋር ፎን ስቶሬጅ የሚለውን ደግሞ ስነኩት ደግሞ በፎልደር የተቀመጡ ፋይሎችን ያውታችሁ ለማላክ ነው። እዚህ ጋር ቪዲዮዎች አሉ፣ አውዲዮዎች አሉ፣ ፎቶዎች አሉ፣ ፔፐሮች አሉ። እነሱን ለማላክ ከፈለጋችሁ እዚህ ጋር ራይት የምትሏን ብቻ አንዴ ነክታችሁ እዚህ ጋር ከላይ ሴንድ የምትሏን አንዴ መንካት ነው የምጠብቀው ከእናንተ እና እንደዛ እያደረጋችሁ መላክ ትችላላችሁ ማለት ነው። ያው ቪዲዮ የሚለውን እንደዛው መላክ ከፈለጋችሁ እዚህ ጋር
ቪዲዮም ነው ብቻ አንድ ነክታችሁት እዚህ ጋር ራይት የምትሏን ቦታ ብቻ አንድ ነክታችሁ አንድ ቪዲዮ ለምሳሌ ክላስ ያያችሁ እዚህ ጋር ራይት የምትሏን ራይት እና ጋር ሶሪ ራይት እናደርጋታለን። ከዛ እዚህ ጋር ሴንድ የምለውን አንድ እነኳለን። ከዛ ያችሁ አለ ትንሽ ኔትወርኬ ስሎ ስለሆነ ትንሽ እንጠብቋለን። አፕሊኬሽኑ በጣም ፈጣን ነው ሞክሮ ያለው ያችሁ አለ አለቀ በቃ ገባ ማለት ነው። ልክ ያ ሰው ደግሞ እንደዚህ ውጭ ቦታ ብቻ ፕሌይ በማለት ዳውንሎድ አድርጎ መጠቀም ይችላል ማለት ነው። እዚህ ጋር ሪከርድ ማድረጊያ ቦታም አለው። እዚህ ጋር ሶስት ነጠብጣብ ምልክቷ እንደምንክታችሁ ደግሞ ያንን ሰው የእናንተን ፕሮፋይሉን መጠረጽ ይችላላችሁ ማለት ነው። ያችሁ አለ እዚህ ጋር ፕሮፋይሉን የሱንም ፕሮፋይል መጠረጽ የምችሉበት መንገድ አለ ማለት ነው። የእናንተ ደግሞ የእናንተ ፕሮፋይል ከፈለጋችሁ ደግሞ እዚህ ጋር የእናንተን የፕሮፋይላቸውን ወይ ደግሞ እናንተን ቻናል ወይ ደግሞ አካውንታችሁን ፒክቸር በመንካት እንደዚህ ትገባላችሁ። ጀነራል ኖቲፊኬሽኖች እዚህ ጋር ፕራይቬሲ፣ እዚህ ጋር ደግሞ ሊቭ የሚገቡ ሰዎች አሉ። እነሱን በመንካት ደግሞ ማጣራት ትችላላችሁ። ይህ አሁን ለምሳሌ ካልተመቻችሁ ዲሌት የምታደርጉበትም ሲስተም አለማለት ነው። ይህም አካውንት ላይ ትገባላችሁ። እዚህ ጋር ዲሌት አካውንት ዳታ የሚለውን ማጥፋት ከፈለጋችሁ ነው። እዚህ ጋር ተነኩና ደግሞ ዲሊት የሚለውን ከነካችሁ በኋላ ቁጥራችሁን ካስገባችሁ በኋላ እዚጋ ዲሊት የሚለውን መንካት ነው ከእናንተ የሚጠበቀው። ከዚህ ቻናል ትወገዳላችሁ ማለት ወይ ደግሞ ከዚህ ቻናል መውጣት ትችላላችሁ ማለት ነው። እዚጋ ደግሞ ቼንጅ ነምበር ቁጥራችሁን መቀየር ከፈለጋችሁ እዚ ላይ ያለ ቁጥራችሁን መቀየር ከፈለጋችሁ እዚጋ ቁጥሩን ታስገባላችሁ። ከዛ ኔክስት ትላላችሁ። ያ ቀጥሎ የመጣውን ደግሞ መቀየር ከፈለጋችሁ ቀጥሎ የመጣውን መሙላት ትችላላችሁ ማለት ነው። እዚጋ ደግሞ ፕራይቬሲ ነው። ኦንላይን መሆን ካልፈለጋችሁ ማለት ነው፣ በዚህ አፕሊኬሽን ኦንላይን መታየት ካልፈለጋችሁ እዚጋ ሶስቱንም ኖበዲ ላይ ታደርጉታላችሁ ማለት ነው። አሁን እንቀየር ነው የምጣው እንደዚህ ላይ ማለት ነው። ኖበዲ የሚለው ላይ እዚህ ጋር ራይት የምትለውን ቦታ ማድረግ ነው። አሁንም እዛ ላይ ወደ አለት መለሳላችሁ። እዚህም ላይ ኖበዲ ላይ ታደርጉታላችሁ። ይሄኛውም ላይ ኖበዲ ላይ ታደርጉታላችሁ። ሶስቱንም ኖበዲ ታደርጉታላችሁ ማለት ነው። ከዛ እዚህ ጋር ደግሞ ይሄ ከበራም አሁን ለምሳሌ ገብታችሁ የወጣችሁበትን ሰዓት እንዳያሳይ ከፈለጋችሁ ማለት ነው፣ ለዛ ሰው እንዳይታይ ከፈለጋችሁ እዚህ ጋር ይህችን ቦታ ኦፍ ታደርጉታላችሁ ማለት ነው። እንደዚህ ያደረጋችሁ ኦንላይን እንትን ማለት ትችላላችሁ ማለት። ይሄ ደግሞ ሊቭ ነው። ሊቭ የሚገቡ ሰዎች እንደዚሁ በዚህ በፍጥነት የምትሉበት ሲስተም ነው ማለት ነው። እና እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ወደ ጎን በማንሸራተትም ደግሞ እዚህ ጋር ኮንታክቶችን ሰርች አድርጋችሁ የምታገኙበት ሲስተም አለ። አሁን ለምሳሌ እዚህ ጋር የምትፈልጉት ብቻ ሰርች ማድረግ ነው። ከዛ እንደዚህ መጣላችሁ ነው ማለት ነው። እንደዚህ ከመጣላችሁ ባይ ዘ ወይ እዚህ ጋር ኢንቫይት ብሎ ከመጣላችሁ ያ ሰውዬ ኢሞ ይጠቀም ማለት ነው። ይህን ሊንክ ኢንቫይት አድርጋችሁለት የኢሞን በቴክስት ልካችሁለት ሊንኩን ልካችሁለት ዳውንሎድ እንዲያደርግ ማድረግ ትችላላችሁ ማለት ነው። እና እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ጓደኞቼ ያው የዛሬ ቪዲዮ አሪፍ እንደሆነ ገምታለሁ። ከተመቻችሁ ላይክ እና ሼር ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ ኮሜንት ላይ ጻፉልኝ። ስልክ ቁጥሬ ከታች አለ፣ በግል ማዋራት ከፈለጋችሁ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ጓደኞቼ። ቻው ጓደኞቼ።